ነበራችሁ ወንድሞች እህቶች አልহামዱሊላህ ከረፍት በኋላ ተገናኝተናል አክሳችን ኡሙ ዑምራን ሶስተኛ ጥያቄው ላይ ነበር የቆምኩት ሸዕባንን ማነው ሶስት ቀን ለመጾም ተነዝር የነበረ ሆነ ሀጃ እንደዚህ ከወጣል ከሆነልኝ በሚል ያንን ባለፈው ታለጾም ረስቼ ነው መሰላለሽ والله اعلم አልጾምኩም እና ሆነ እንዴት ባሁን ድርብ አርጊ 3 ቀን ነበር ያኩ 6 ቀን አርጊ እንደገና መጾም ይኖርብኛል ነው የሚል ነው ያቀረበችው አንድ ሰው እንግዲህ ግዴታ የሚሆነበት ያለውን ብቻ ነው 3 ቀን ካለ የዘንድሮውን ይሄንን ሸዕባን ካለ በዛን ጊዜ ማነው መጾም ግዴታ ይሆንበታል ማንኛውንም ወር ይሁን እንደያለውን ወር ሙሉ ጾማለሁ ወይንም ከዝሁር ላይ 3 ቀን 10 ቀን ጾማለሁ ካለ ያንኑ ማነው መጾም ግዴታ ነው ገነታችን ያው ራስቼ ያለች መሰለኝ ያሳለፈችው አሁንም እየመጣ ነው ሸዕባን ያንን የተነዘርሽውን 3ቱን ቀን ብቻ ነው እንጂ መጾም ያለብሽ ስላለፈ እንደገና ዲያብሪ ይደረጋል የሚባል ነገር የለም 3ቱን ቀን ግን መጾም ይኖርብሻል አንድ ሰው ከተነዘረ ደግሞ ያንን ነዝሩን ረሳው እንደዚህ ሆንኩኝ ማለት ጥሩ አይደለም ሀጃው ሲወጣለት ማነው መርሳት መጀመሪያ ማነው እንግዲህ ተጫጫው ሲያበቃ ሀጃው ሲወጣ መርሳት ለአላህ ቃል የገባውን ነገር ተገቢ አይደለም አንድ ሰው መጀመሪያ በራሱ ላይ ማንኛውም ነገር ግዴታ ማድረግ ጥሩ አይደለም እነዚህ ለአያቲ ቢخير ባው ነብያችን አንድ ሰው በመሳሉ ምክንያት የሚመጣለት አዲስ ውሳኔ አይገኝም انما يستخرج به من البخيل ነው ምማል البخيل ደሃ የሆነ ሰው ገንዘቡን ማነው ለማውጣት ወይንም ማነው ኢባዳ መጾም ተሸግ ማነው የሚከብደው የሆነ ያንን ነገር የሆነ ሽግር ሲያጋጥመው እንዴት ካደረገልኝ አላህ እንደዛ አደረግለታለሁ ብሎ የሚባለው የነዝር አይነት ጀመሪያውን መሰረቱ ጥሩ አይደለም ግን ከሆነ ያያለው ነገር እንዲያጋጣሚ ሆኖ አላህ ካደረገለት ቃሉን መጠበቅ ነዝሩን ስለቱን መሙላት ግዴታ ነው የሚለውን ማስቀመጠው አላሁ አለም ሌላ አሚር ሱልጣን ያቀረበው ጥያቄ የዛሬው ጥያቄ ዘገመር ነው አንድ ልጅ በዝሙት የተወለደ ከሆነ በአባቱ መጠራት በዝሙት ወለደው አባት መጠራት ይቻላል ወይ ማይቻልስ ከሆነ እንዴት ነው ማድረግ ያለበት ነው የሚለው አንድ ልጅ እንግዲህ በዝሙት የተወለደ አባት አለው አይባልማ ነው አባት አለው ካል ነው በጋብቻ በትክክል እንዴት ተወለደ ነው የሚያሳየው እሱ ጥፋት የለበትም ግን ወደ ወላጁ ወደ አልሆነ ማነው ኢንቲሳብ መደረግ ተገቢ አይደለም ሌሎች ሰዎች ማነው እየጠሩ እሱ ያቀማነው በህፃንነቱ በዛው ለምዶበት ሊጠራ ይችላል ግን ካወቀ በኋላ ያ ሰው አባቱ ዓለም ሆኑን ተገንዝቦ ቢያንስ ስሙን ማነው መቀየር ከሌም ተብሎ ማነው ወይንም በእናቱ በኩል ማነው ባለ ወደ ጀዱ ወደዛ መነሰብ ወይንም ማነው በእናት ስሙን እንጂ መጠራት ያለበት በወላጅ ባለ ሆነው ወይንም ማነው በዝሙት በወለደው ሰው ስም መጠራት የለበትም የሚለው ነው ማስቀመጠው አላሁ አለም ግን እሱ ጥሩ ሰው ስለሆነ ድረስ ምንም ጥፋት የለበትም እንግዲህ እና አክረመኩም عند الله አጥቃኩ ነው አላህ ተቀይ ካደረገው መጀመሪያ እናቱ እና ከሰውየው ጋር ማነው ያጠፉት ጥፋት ወዲሱ የሚረማመድ አይደለም ሌላ ወንድም መንሱር ያቀረበው ጥያቄ ያው በትዳር ላይ ብዙ ጊዜ ቆይቼ ነበር ከባልተ ቤቴ ጋር ግን ተዛ በኋላ ተፋተን ለሁለት አመት ያህል ማነው ተለያይተናል ከሷም ልጅ አለችኝ ያለብኝ ሐቅ ምንድነው የሚል ነው ያቀረበው እንግዲህ አንድ ሰው በትዳር ላይ ሲሆን የሚስትን ሐቅ መጠበቅ ግዴታ ነው እሷም ግዴታ አለባት ባልየውም ማነው የሚስቱ ግዴታ አለበት የማብላት የማጠጣት ሌሎችም ሕቆች ማነው ከሁለታቸው የሚጠበቁ አሉ ሁሉም ሐቁን ጠብቆ መቆየት መኖር ግዴታ ነው አንዲትም ሴት በመትፈታበት ጊዜ ደግሞ መደረግ ያለበት ነገር አለ ሙታ የሚባል አለ የመህሪያል ተሰጠ ከሆነ ማነው መህሯን መስጠት እዳማኖስ ከመትጨርስ ድረስ ባይን ማነው ካልሆነች ያው እንደምስት ነው የምትቆጠረው ማልበስ መቀለብ ያ ሁሉ ማነው ግዴታ ነው ያንን ከወጣ ከሆነ ጥሩ ካልተወጣ ግን ያው እንደዳ ሆኖ ነው የሚታየው አውፍታ ማነው መጠየቅ ልጅቱን በተመለከተ አንድ ሰው ልጅን ማነው ተንከባክቦ ማነው ማሳደግ ከእናቷ ጋር ማነው ብትሆንም የነፍስ እስከምታውቁ ድረስ ያው መሆን ያለባት ከእናቷ ጋር ነው ግን ወጭን በተመለከተ አባት ነው ተጠያቂው ልብሷን ቀለቧን ሁሉ ነገር ማነው ማማላት አባትን ነው የሚመለከተው
ስለዚህ የልጅህን ሐቅ መወጣት ይጠበቅብሃል የሚል ጥያቄ ማን ነው መርሰነው ማቀርቦ ሌሎችም አከዛ አንድ ሰው ይወልድና ማን ነው ልጅን ዝም ብሎ መተው ተገቢ አይደለም ሐቅ አለበት የልጅ ሐቅ አለበት እሷ ማን ነው ተርቢያ ማን ነው በመታደርግበት ጊዜ ማን ነው ለሷ ማን ነው እንደው ሙለታ መዋል ይጠበቅበታል እንጂ እንደው ዝም ብሎ ጣል አርጎ ለሷ እሷን ማይጠይቅ ልጅቱንም ሳይጠይቅ ዝም ብሎ ዘወር ወይ ማለት ተገቢ አይደለም አማም አላህ አላህ ፊት ማን ነው የሚያስጠይቅ ጉዳይ ነው ሴቶች እንግዲህ መቼም ልጆቻቸውን አይጥሉም እንደማንም ተሸግረው ተንከባክቦ ያሳድጋሉ ቢሆንም ሰውየው ግን አላህ ዘንዳ ተጠያቂ ነው ትልቅ ጥፋት ነው ሐቅን መወጣት ግዴታ ነው ነው ምለው አላሁ አለም ሙስጠፋ ነው ይሄን ጥያቄ ያቀረበው ወንድማችን መንሱር ያቀረበው ሌላ ነው አንድ ሰው አንድ ወንድና አንድ ሴት በመጥፎ አብረው ሲገናኙ ማን ነው ተገናኝተው ቆይተው በኋላ እንደገና በተሰብዎች ሰምተው ወደ ጋብቻ ማን ነው ቢቀየር ይቻላል ወይ ከመላያታቸው በስተፊት የሚል ጥያቄ ነው ያቀረበው እንግዲህ አንድ ሰው ዝሙት ወሰራ የሰራባትን ሴት ማግባት እንደገና ወደ ጋብቻ መመለስ ይቻላል መጀመሪያው حرام ነው ሲፋህ ይባላል ይሄንኛው ንካህ ነው ችግር የለውም ግን ማከል ልጅ ማን ነው ቢፈጠር በማንኛው በሐላሉ ነው ወይንስ በሐራሙ ውሃ የተፈጠረ መሆኑን ለመለየት ማከል ክፍተት ቢኖር እንደ ዒዳ ሙሉ ዒዳ ማን ነው መቁጠር ያሉም ሰዎች አሉ ወይንም ማን ነው ኢስቲብራ አላላቀል ኢስቲብራ መደረግ ነበረበት ነው ታያደርጉም ገሞ ተተጋቡ ላበሰብ ይያው የራ አብሮ ማን ነው ድሮውንም አብሮ ሲኖሩ የነበሩ ስለሆነ ትክክለኛ ሸርጡን ያሟላ ጋብቻ ከሆነ ይቻላል ግን የዚህ አይነት ሁኔታ ያጋጠመው ሰው ለወደፊቱ ኢስቲብራ ማድረግ አንድ አይታ እስከምትጠራ ድረስ ወይንም ማነው ሶስት አይታ እስከምትጠራ እንደውም ብትቆይ የተመረጠ እንደሚሆነ ዑለሞች የሚያስቀምጡት የሆነ ነገር ነው ሆኖ እንደሚየጠየቀኛለው አሁን ደሞ ድሮ በመጥፎ ላይ ተተጋቡን በኋላ አሁንም ያው ነው ብለን መልስ መስጠት ስለለለብኝ ስለዚህ ይቻላል የሚለው ነው ማስቀምጠው አላሁ አለም ሌላ ጥያቄ ውስጥ ቀርቡ የነበረ አንድ ሰታችን ጡባ የምትባል አንድ ሰው ልጅ ሲወለድ ርዝቅ ይመጣል ይባላልና ይሄንን አስቦ ማግባት ማን ነው ተጋብቶ ማን ነው መጋባት እንዴት ይቻላል የሚል ጥያቄ አቀርባለች የሚል ነበር የደረሰኝ እንግዲህ خير ነው እንደዛ መታሰቡ ጥሩ ነው አላህ Subhanahu Wa Ta'ala እንግዲህ ልጆቻችሁን ድህነት ርዝቅ ፈርታችሁ መግደል የሌለባችሁም የሚል ነው ያስቀመጠው ለጦለብ ርዝቅ ለማምጣት ሰበብ ነው ብሎ ማሰቡም خیر ነው እንግዲህ እንደዛ ባይባልም አንድ ሰው መቼም በሚወልድበት ጊዜና ሲያገባ ተክፊር አልኡማ የነብያችን ህዝብ ማን ነው ማበረካከተን ማን ነው አስቦ ነው ማግባት ያለበት ሪዝቁ ካላህ ነው የሚመጣው አንድ ሰው ሲወለድ ከሪዝቁ ጋር ነው የሚመጣው የሌላን ተጋፊ አይደለም እና መታሰብ ያለበት መጀመሪያ ጥሩ ልጅ ማን ነው ወልጄ ተርቢያ አድርጌ ነገ በአኺራ ማነው የሚያገለግለኝ ለነብያችን ማነው ህዝብ ማበረከት የሚለው ነው መታሰብ ያለበት የሚለው ነው አላሁ አለም አባባሉ ማነው አሰማሁት ማዲስ መስማቴ ነው ሄሎ ሰላም አለይኩም ወአለይኩም ሰላም ወራህመቱላሂ مرحبا እንዴት ናችሁ ሰላም አልহামዱሊላህ ማናችሁ ደህና አልহামዱሊላህ ማለባን ኡሙ ይፍራ ከሱዳን ማን ኡሙ ይፍራ ከሱዳን ኡሙ ሚስባህ ነው ኡሙ ይፍራ ይፍራ እሺ ሃይ ያገናኝ ነው ያገው አንደኛ ጥያቄ ለምሳሌ አንድ ሴት ከባሏ ጋር ወንዶችም አሉ ማለት አጅነቢ የሆኑ ወንዶች አሉና ባሏም አለ ምግብ ከነሱ ጋር መብላት ትችላለች ማለት ባሏ አለ አጅነቢው ደግሞ ሁለት ወንዶች ምናምን ቢኖሩ ከነሱ ጋር አብራ መመገብ ትችላለች ከሪያው ባል አለ ወይንም ሌላ ዘመድ አለ አለ ሁለት ሁለቶች ወይንም አንድም ሰው ይሁን አጅነቢ ያለ ላኪን ባሏ ከነሱ ጋር ያለ አብራ መመገብ ትችላለች ወይ ነው
እሺ ለላለሽ አይለተኛ ጥያቄ ደግሞ እሺ አሁን ለምሳሌ ከሙስሊም ውጪ የሆኑ ሰዎች ማለት ነው በአመት ባላቸው ጊዜ በነሱ አመት ባል ጊዜ ምግብ ይሰራሉ በአዘጋጅ ፕሮግራም ደግሞ ማለት ምግብ ያመጡ መመገብ ይችላሉ እነዚህ ሙስሊሞቹ እነዚያ ያዘጋጁ ለአመት ባል ነው ያዘጋጁት እነሱ ለአመት ባል ነው አስመልክተው የተሰረሰሩት መመገብ ይችላሉ ወይ ማለት ምን አይነት ምግብ ነው የሚያዘጋጁት በበዓል ቀን ነው አይ በእነሱ በዓል ነው እነዚህ ሙስሊሞች አይደሉም ከሙስሊም ውጭ ያሉ ሰዎች ናቸው ግን የስራ ባልደረቦች ምናምን ስለሆነ እነሱ በአመት ባላቸው ጊዜ ምግብ ይዘው ይመጣሉ ሙስሊሞቹ ጋር ማለት ነው ያ ሙስሊሞች ያንን ምግብ መመገብ ይችላሉ ወይ ሀዲያ ቤት ነው የሚያመጡት እ ቤት ሀዲያ ይልካሉ ማለት ነው በኢዳቸው ቀን ለሙስሊሞቹ ለሙስሊሞች አይደለም ለሙስሊሞች ያመጣሉ እንጂ በዛ ከሙስሊሞች ያሉ ሰዎች በበዓላቸው ጊዜ ማለት ነው ክርስቲያኖች በበዓላቸው ጊዜ ለሙስሊሞች ምግብ ይዘው ይመጣሉ በራሳቸው አመት ባል ጊዜ ማለት ነው ያንን ምግብ በእነሱ አመት ባል እነሱ ለአመት ባል አስመልክተው የሰሩትን ምግብ ሙስሊሞቹ መመገብ ይችላሉ ወይ ኸይር እንሻአላህ እሺ ለመጀመር ይቻላል ይቻላል ሶስተኛ ጥያቄ ደግሞ አሁን ለምሳሌ ኤሪስ ማለት ነው ትልቅ ምንጣፍ ይነጠፋል አይደል በዛ በተነጠፈው ምንጣፍ ከመንች ወይ በሆነ አካባቢ ከሆነ ዳር በኩል ምናምን ወይ ሽንትና ብረታል ደረት ማለት ነው ነገር ደርቋል ግን መስገድ ይቻላል ያ ምንጣፍ ላይ ትልቅ ነው ተነጥፎ ያለው ቤት ምንጣፍ ነው መስገድ ይቻላል ያ ምንጣፍ ላይ ይወላ ነው ሙሉ ለሙሉ መታጠብ ነው ያለበት ምንጣፉ ምን ሆነ ነው አልገባኝ ጥቂት ስልኩ እንትን እያለኝ ለምሳሌ ህፃናት ወይንም በአካባቢ ላይ በአንድ በኩል ላይ ምናምን ሽንት በአንድ በኩል ማለት ነው ቢነጀስ ጦሃራው ቦታ ላይ ማለት ነው መስገድ ይቻላል አይቻልም አይ ደረቅ ከሆነ መስገድ ይቻላል ወይ ኸይር ማራ ገብቶኛል ሹክራን ደስ ኸይር ባረከላህ ፊኪ እሺ مرحبا ليلا وندم اول كسوريا قرب طياقي عندي سو بسرعه وسط ما نو هو كتترطر سجود مورد ያለበት من ساعات نو قبل الصلاه نو ويرس بعد السلام يميل طياقي انا يقربو انغديك شك سيبال اندوزم بلو قلال يهونو وين مهمه نجر ما نو ساون بتكل يهي يهون يسغركو ما نو ሶስተኛ ረካዓ ነው አራተኛ ረካዓ ነው ብሎ ተጠራጠረ መጀመሪያ ማድረግ ያለበት ያንን ሸኩን ጥሎ ፈለጥረህ ሸከ ወለት ቢደቂን እርግጠኛው አራተኛ ነው ሶስተኛው ካለ በቃ የሰገድኩ ሶስት ነው አራተኛ ነው ብሎ ረካዓ ማምጣት አለበት ያንን ረካዓ ከሰገደ በኋላ ተሸሁዱን ከቀራ በኋላ ቀብለ ሰላም ወረደ በዕደ ሰላም ወረደ ወልአምሩ فيه واسع በሁለቱም ወረድ ይቻላል ሰይደተ ሰው قبل السلامም ሰውጣን بعد السلامም ተገይቷል ይቻላል ምንም ችግር የለበት ግን ስለጠረጠረ ያን የጠረጠረበትን ነገር ረካውን ሳያመጣ ዝም ብሎ አይደለም ስጁድ የሚወረደው ሶስተኛ ነው አራተኛ ነው ብሎ ማነው ከተጠረጠረ ሶስት ነው ብሎ አራተኛ ያመጣል ተዛ በኋላ ሁለት ስጁድ መውረድ ይኖርበታል ነው قبل السلامም ሆነ بعد السلام ሁለቱም እንደሚቻል ነው እንግዲህ ሁለቱም የሚያስቀምጡት ንበታው ከታየ መታበሻፍ የማነው ቀብለ ሰላም ነው የሚወረደው ቢሆንም እንደል ሙሐዲሲን ሁለቱም ሰብቷል ተነብያችን ማነው ተገይቷል ወንም ዋቂው ተጨባጩ ማነው በነብያችን ጊዜ እንዳጋጠመቸው አይነት ከሆነ ያንን የሚያቂ ሆነ ሰው ያንን ጠብቆ ቀብለ ሰላምና በዕደ ሰላም የሚለውን እንደ ነብያችን ቢሰራ ጥሩ ቃል ሆነ ግን ለማንኛውም ሰው ያንን የመከታተል ብቃት የሌለው የሆነ ሰው ሁለቱም እንደሚቻል አውቆ በፈለገበት ሰዓት ስጁድ መውረድ ይቻላል ነው ቀብለ ሰላምም ሆነ بعد السلام የሚለውን ማስቀምጣው አላሁ አለም ሌላ ሁለተኛው ጥያቄው የነበረው አንድ ሰው ሙስሊም አልነበረም ሰለምኩኝ ያለ ተዛ በኋላ ደግሞ እንደገና ወደ ህደት ማነው ተመለሰ በእንዲህ ያለው ሰው ላይ ማነው ሰላምታ ማለት አይቻልም ይባላል እና እንዴት ነው ነው እንግዲህ ሰላምታ የሚባለው على المسلم ነው ሙስሊም የሆነን ሰው ነው ሰላምታ በቅድሚያ ማን ነው
السلام عليكم ورحمة الله بلان يمن لو مسلم يهونون سو سلام تاتيل تحية إسلامية ميلون أسبوك هنا بيجن عنقري وندم وندم هجاء كربو تيجي أول جمال ليلازم بلو عندي تدرجوا عندي فلاشوا ميلون سايفون تحية الإسلام السلام عليكم ورحمة الله وبركاته ميلو مسلم يهونون سو بز سلام تا أن جمرهم كالا وعليكم يميل مرس بيتشانو مسافة اللبن يميلون ماسكمتو ليلا نجر انقدي سلام تا طفاتو بطام يكفانو مرتد نو يمبالو عندي تولي سنونا قبطو اندي قنا دي ممانو مكير تلقي يكفا مجمرون بنبر ربط كفر اللي مانو بيهون يشارو نبر اندي قنا ودي سلام كقبا بوهلا اندي قنا دي ممانو ملقاقو بطام عدرقو يكفا تلق طفاتنو يزاين ثماني مزرخ ركونيتا انقريش سويتش وينم لغنزب وينم لسيت اني مساس سلمانو يدينون في اللاغوت دينون اوقونا ودو يما يسلمو سويتش يزاين ثم قلبا بطالة بوهندو مسيوت مليمانو ياقاتمان ايه او انقريش امام الله تطيياكي وشناشو دروم بنبرو كفر مانو باهونم تطيياكي نو يمهونو اني مانو سلام تاون بات ملكتا سلام مالات يلبنم تحية إسلامية يهونون معنو نتادرك نتوالك يميلو للنبابال ونشرالن بماكروفو معنو وينم زم بماراتوم يمال لسال وينم يسلم يشرال تبولو متاسا بكوانا مراقو انا ماكروفو ميشالا ليلة ولتميوت إياكي باقر عشن سووش عالوان داني سووش سووش ترالك تلك سووش بلو يمي أسواشو سووش من داك براشو يمي فلقو سووش عالو أنت تاني مفلقو قني مسارو السرات وروي للم النزان سواج على ما أكبر وينما أنت معلت اندي تفاتي قوتر على الله ينمي له انقريخ عندي سو مطفو ساري مهند قساري راسون مانو نين أكبرون عالوكي بلو مانو مفلقنا مانو متيك يلبتم كمان سو أي تبكم قن تماما هنا مسارو مسارا አስከፊ ሆነ ሰው ብዙ ነገሮችን ይሰራል ያጠፋል ይሄም ራሱ ማነው አንዱ ጥፋት ነው ጦለበል እህትራም እኔን ማነው አክብሩኝ አንቱ በሉኝ ቁሙልኝ ተቀመጡልኝ የሚል ሰው ይሄ ጥሩ ሰው ማነው አይደለም አንድ ሰው ሙስሊም ሆነ ሰው ሙተዋዲ ነው መሆን ያለበት ራሱን ዝቅ ማድረግ ነው እንጂ ያለበት እኔን ማነው አክብሩኝ አንቱ በሉኝ ቁሙልኝ ምናምን የሚለው ተገቢ አይደለም ላስ ይማ اذا كان عمله فاحشا يمسرا وسرا ما نقول مو مطفو كهنا ودا شرك ما لي يمادرس وينم عمل الشرك على موقع التنسى انغدي ولي يواقي يتبالا ونتا بايا اندا اندا كاي ما نقول ياغاطم يشلال اندزي يالوتن سويتش انغدي ماكبر على ماكبر يميلو سهون يمياساسبن اندزي يالوتن سويتش اندي تادرغن انمكراچو اندي تارغن اناستمراچو يميلو حساب لباچ لا ليقم تغبي نو رسول عليه الصلاة والسلام سويتش بكرية تاشو لاي بكفراتشو لاي بطفات لاي مانو هنو مهيرا تشو موتاشو ياسازنا تشوال إن يام ميانو لياسازنا نمي قبونا قرنجي إن يام أنتوالنو أنتمالنو تنقر يلوم بمطفونا نسو سيير مباري اللبتم أنتو مباري اللبتم يمي لالا وانا ونقرقن لن مكراتشو الناس تمراشو تقابينا يمي لون نماس كمتو الله أعلم هتاجين أم نصر يقربشو تيجي عند السيد كبالو أغار هنا للا أجنبي كتتشمرو عبرو مولاتي كلالو يميل تيجينا كربشو انقريخ نشم خلوة كل كل نمي بالو زمري بلال لبت بال بلال لبت عبات وانيم كلالا عبرو مولات كرتو مانو عندي كفل مكامت مانو كل كل نو ميمي تاوكو عبرو وانيم مولات تنمتا انقريخ عادي أبون سرعات مانو يمتبك حجاب مانو مانو حجابان طبقا فيتوان شفنا اجوان وينم مانو مغلط يلبتن اكل مشفن يلبتن اكل كله مانو شفنا ريابون طبقا كهونا شجر لا ينورو يشلال غن بغزياچين يذا عينت ابابال تككلنيا وندوم طرو امنت يالو اسوام تنكارا مانو كون يذا عينتن سرا مانو ايسرو በእምነታቸው ማነው ደካማ የሆኑ ሰዎች ናቸው እንደዚህ ከሚስቶቻቸው ጋር ማነው አብሮ ለአጅነብ የሚደብልቆ ማነው የሚበሉ የሚጠጡ ከደካማ ሰዎች የመነጨ ነው የሚሆነውና ስለዚህ መራቅ ነው ያለበት አብሮ በሚበሉበት ሰዓት ማነው ሂጃብ መጠበቅ ምናምን የሚለው ማነው ብዙ ችግር ስለሚያመጣ መታየቱም ምንም ነገር ይኖራል
والأحسن على بعده عن مثل هذا الفعل هنا هنا تكبر كما تكبر ما راكنه باليو ما نو كنغريا كونا كنغريا وغار ما نبلا أصلا ما كرارب أتقبرش ما نو مستت ما نام تشيل هذا شاورو كشغلو ما نو زعير أبرو مفاتتو طرو عير الميميلا ونقوله لا تشوم مسك متو الله عالم ሁለት ተኛው አንድ ሙስሊም ያልሆኑ ሰዎች በባህላቸው በዓል ታረጉ ሀዲያው ለሙስሊሞች ማነው ይልካሉ ያለ ሙስሊሞች ፈቀድ ያለው የሚል ነው ለአበሰቢ ችግር የለውም ሀዲያ ነው ያላኩት ምንም ችግር የለውም ሰውየው ግን ወደሳቸው ማነው ወደ በዓል ወደሚያረጉበት ድሮ ማነው ያን ማነው ማክበር እሳቸው ጋር ማነው መመሳሰሉ ነው እንጂ የሚጠላው ሀዲያ ነገር ማነው ካላኩ ያ የተላከው ነገር ችግር የለውም ነው ምለው የመጨረሻው ጥያቄ አንድ ሰጃዳ ላይ ሰፊ ከሆነ አንድ ቦታ ተነጅሶ ሌላው ጧራው ቦታ ላይ መስገድ እንችላለን ወይ ነው? ናም ይቻላል ምንም ችግር የለውም። ነጃሳው ማኑ እስካልነካን ድረስ ለው ላይ እስካልቆምንበት ድረስ ንጹህ ሆኖ ቦታ ላይ ማኑ ከሰገርን ችግር የለውም ሶላቱ ሷሂህ ነው የሚለው ነው ማስቀምጣው። እንግዲህ ተከበራችሁ ወንድሞች እህቶች የዛሬውን ሰዓታችንን በዚህ ፈጽመናል። جعلني الله اياكم من الذين يستمعون القول فيتبعون احسنه ربنا تقبل منا انك انت السميع العليم وتب علينا انك انت التواب الرحيم ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة انك انت الوهاب وصلى الله على نبينا محمد وعلى آله وصحبه اجمعين والسلام عليكم ورحمة الله وبركاته